ሊጣችን ይሄው ይሄንን ይመስላል የዳባችን እንግዲህ እየተጋገረልን ነው እናታችን እየጋገረችልን ነው እንኳን አደረሳችሁ ለቡሄ ለአመቱ ቡሄ ታማኛም ወደ ጋጋሪዋ እሄው አንስም ግን እሱ እንዴት ነው ነገር አንስም ይሁን ይነፋስ እንደ ቆንጆ ሰሆነ ተማርጦ ነው የሚገዛው ኦኬ በጂ ለእኩል ግን ይሆነልሻ ያው ማለት ምንስ ገመት እየተደረገ ልጆቹ የኔ በለጠ የእንቻነስ እንዳይሉ እኩልኩል ነው ሆነ ያለበት የልጆች አሉ የኔ ልጆች አሉ እንዳይጓጉ ብዬ ይሁ በሰዓቱ እየደገፉ ነው ቅጠል ተወደደ 20 ብር 15 ብር ያለው ሜደረን ግሪን ስንዴውስ ሰንዴው ነው እንዴ? ሰንዴው ነው ያው 23 ብር ይላሉ። ደናው ሰንዴው ማለት ነው። ቆንጆ ሰንዴው ድሮ 73 ብር ነበር። ታይኑሮ አጣፍ ተወደጂ ምን አይ አንደ ወልወል ተደርጎ መጣር ላይ እየተደረገ ነው። ከዛ በኋላ ጣፍ ጣፍ ነው ታደርገው ወይስ እንደዛው ነው የሚቆየው? እሱን እንግዲህ አብረን እናያለን።
እንዴ መጣዱን ትልቅ ነው እንዳይበቃው ምጣዴ ትልቅ ነው መጣ ይሄው እስከ 78 ይዛል ኦኬ የኛ ምጣድ ትልቅ ነው የብረታቱን ባልለም አከምባውም ዘመናዊ ነው የብረት ነው በቃ እንት ነይንም ያስነፍስም ሻይኒ ቦቆ እ ማማ ልፍሻለ እንትና የጋሽ ሙላት ወጥ ባዛይ ማው ምን አሽራ ቋስም ባላንታ አጥም ዶመተ እንዴ ታናገሪ ቢየ ተፈጠፈ እኔ እየጋገርኩ ነው እና የውሄ ዳቦ የልጆቼ ነቀው ተጣጋበል የኔ ልጆቼ ስላሉ በርከት አርጊ አቁቲ አሁን እየጋገርኩ ነው ነቃ ነቃ ይሄው ወንጀ ዳቦ ልሆን ማሽላም ልጣፈታል ማሽላም እንዴት ነው እዚህ ማለት ነው ይሄን መስራት ነውና ወንጀ ዳቦ ይሆን ይሄው አሁን ይበቃል ይከደን ነው ማን ተከደን ከዛ ማንደል ነው ከዛ ማላ ያው ማንደል ነው ለማንኛውም ተጋግሯል ሲገለበጥ ደግሞ አብረን እናያለን ማለት ነው አሁን ሊበስል ትንሽ እንግዲህ የበሰለ ነው የበሰለው ዳቦ ደግሞ ይሄንን ይመስላል የቡሄ ዳቦ በእኛ ሰፈር እንግዲህ እንደዚህ ነው የሚጋገረው ባላችን እስካሁን ደግሞ አልቆመም አሁንም አለ የጅራፉን ማይታችሁታል የዳቦ መጋገራው ማይታችሁታል ለማንኛውም መልካም ቡሄ ይሁንላችሁ የትም እንዳትይ ተጣው ማግሩ በርከት አለበት መሰለኝ የፍቅር ማገዶ ጫውን ታረጊን በጫው ይሄው በጫው ያስፈናም እንዴ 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 ታቆር ሊጣችን ይሄው ይሄንን ይመስላል የዳቧችን እንግዲህ እየተጋገረልን ነው እናታችን እየጋገረችልን ነው እንኳን አደረሳችሁ ለቡሄ ለአመቱ ቡሄ ሰማኛም ወደ ጋጋሪዋ እሄው አንስም ግን እሱ እንዴት ነው ነገር አንስም ይሁን ይነፋስ እንደ ቆንጆ ስለሆነ ተመርጦ ነው የሚገዛው ኦኬ በጂ ለእኩል ግን ይሆነልሻ ያው ማማ እንዴት ገመት እየተደረገ ልጆቹ የኔ በለጠ የእንቻነስ እንዳይሉ እኩል ነው መሆን ያለበት የልጆች አሉኝ የልጆች አሉ እንዳይጓጉ ብዬ ይኸው በሰዓቱ እየጋገፉ ነው ቅጠር ተወደደ 20 ብር 15 ብር እያሉ ሜደረግ ስንዴው 22 ብር 23 ብር ይላሉ ደህናው ስንዴ ማለት ነው ቆንጆ ስንዴ ድሮ 7 ብር 8 ብር ነበረ ዛሬ ኑሮ ቀጠር ተወደደ አም ደቦልወል ተደርጎ ምጣድ ላይ የተደረገ ነው ከዛ በኋላ ጣፍጣፍ ነው ታደርገው ወይስ እንደዛው ነው የሚቆየው እሱን እንግዲህ አብረን እና ያለን እንዴ ምጣዱ ትልቅ ነው እንዳይበቃው ምጣዴ ትልቅ ነው ምጣ ይሄው
የብረታቱን ባልለም አከምባውም ዘበናዊ ነው የብረት ነው በቃ እንትን አይልም ያስነፍስም ምን በቃ ሻይ ነው ቦቆ ማማ ነው ፍሸረ እንትና የጋሽ ሙላት ወጥቷን ዛይ ማውቅ ምን ነው